አጋንንትን ገስተው በእሳት ውስጥ ያልፉ ሞትን በሞታቸው ደግሞ ሲያሸንፉ እባቡን ረግጠው አንበሳውን ሲያዙ ደመናውን ተክሰው በአየር ላይ ሲጓዙ እባቡን ረግጠው አንበሳውን ሲያዙ ደመናውን ተክሰው በአየር ላይ ሲጓዙ የት በሃኑን እና ቃሉን አንብም አትፈታውን እና ምስጢሩን ተማርነ ወንጌል ትምህርት ብቻ አይደለችም ብለም የተነገረህ በሕይወት ለውጠም አምላክ ዘበጸጋ ሆነዋየናቸው ወንጌሉን በገህር ተማርን ከገድላቸው አምላክ ዘበጸጋ ሆነዋየናቸው ወንጌሉን በገህር ተማርን ከገድላቸው የት በሃኑንና ቃሉን አንብብን አትፈታውንና ምስጢሩን ተማርነ በቅዱሳን ወንጌሉን አየነው በቅዱሳን ወንጌሉን አየነው የወንጌሉን ቅኔ ገድሉ ይፈታዋል ፊደሉን ባህ ተረጉመዋል ይሆናል ተብሎ የተማርነውን ቅዱሳን በገህድ ሆነዋ ሳይሁን ይሆናል ተብሎ የተማርነውን ቅዱሳን በገህድ ሆነዋ ሳይሁን የተሃኑንና ቃሉን አንብብን ምስጢሩን ተማርነው በቅዱሳን ወንጌሉን አየነው በቅዱሳን ወንጌሉን አየነው ፍልስፍና አይደለም የወንጌል ትምህርቱ እውቀት ብቻ አይደለም ሕጉና ትንቢቱ በሕይወት የሚታይ በእውነት የሚኖር መሆኑን አሳዩ ቅዱሳን በግብር በሕይወት የሚታይ በእውነት የሚኖር መሆኑን አሳዩ ቅዱሳን በግብር ምስጢሩን ተማርነው በቅዱሳን ወንጌሉን አየነው በቅዱሳን ወንጌሉን አየነው